በድንገትና በአጋጣሚ በወጣንበት እያስቀረና ባላሰብነው መንገድ ጉዳት እያደረሰብን ያለውን የመንገድ ላይ ትራፊክ አደጋን ዛሬ መስማታችን አልቀረም። ይህንን የመንገድ ላይ ትራፊክ አደጋን ለመከላከልና ለመቀነስ የትራፊክ ደህንነት ፕሮግራማችን የተለያዩ የአደጋ መነሻዎችንና የደረሱ አደጋዎችን እየተመለከተ ተመልካቾች ጥንቃቄ ያደርጉና ግንዛቤ እንዲወስዱ የሚያስተላልፈውን ፕሮግራማችንን ጀመርን። ሰላም ጤና ይስጥልን ውድ የትራፊክ ደህንነት ፕሮግራም ተከታታዮች እንደምን ሰንብታችኋል? በዛሬው ዝግጅታችን በአዲስ ከተማ ክፍለ ከተማ በተለምዶ እህል በረንዳ ወይም አማኑኤል ጸበል እየተባለ ከሚጠራው አካባቢ በደረሰው የመንገድ ላይ ትራፊክ አደጋ መነሻ በማድረግ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። አብራችሁን ቆዩ። አካባቢው ከፍተኛ የእህል ንግድ የሚንቀሳቀስበት፣ ከባድ ተሽከርካሪዎችና አይሱዚ ተሽከርካሪዎች የሚንቀሳቀሱበት፣ ከተለያዩ ክልል ከተሞች የተለያዩ እህሎች የሚመጡበት አካባቢ ነው። ጉዞና እንቅስቃሴያቸው ህጉ በሚፈቅደው ሰዓት ያደረጉ አሽከርካሪዎች የሌሊቱን ሰዓት እየተኙ እየተነሱ እንቅስቃሴ ቢያደርጉም የዛኑ ያህልም አደጋዎችን ያስተናግዳሉ። ለዚህ ፕሮግራማችን መነሻ የሆነን አደጋ እንስማ። አማኑኤል የተከሰተው እንግዲህ በቀን 28/5/2012 ዓ.ም ንጋት 11 ሰዓት አካባቢ ነው። በአዲስ ከተማ ክፍለ ከተማ ወረዳ 4 ልዩ ቦታ አማኑኤል ቤተክርስቲያን ጀርባ ተብሎ ከሚጠራ ቦታ ነው አደጋ ደርሷል በሚል ያው ንጋት አካባቢ ላይ የስልክ ጥሪ ደርሶ ለቦታው ለደርስ እንግዲህ ምርመራ ማጣራ ስራ ሰርተናል። አደጋው የደረሰው ከሌሊቱ 11 ሰዓት ነው። ላይ እንትን ሊያራግፍ ማለት ነው፣ ገብስ ሊያራግፍ በግፊ ሊያስነሳ እንትን ባለበት ሰዓት እምቢ ያለው መኪናው ማለት ከላይ ነው የተነሳው በጣም ከዛ በቃ እምቢ ያለው በምን ይቆጣጠረው? ሌሊት ነው፣ ጨለማ ነው። እኛ በስንት ማብራት ነው የተረፍነው እዚህ ጋር ማለት ነው። ብዙ ሰው ቤተክርስቲያን ምናምን የሚገባ ጨርሶ ነበር እዚህ ጋር እና ዞር ዞር ተብለን በቅያ አስገብተን እንትን ነው እዚህ ጋር የሚተኛ ልጅ ነበረ የስፖንዳ የተገነተለበት ማለት ነው። ውስጥ እሱ ራሱ ጎትተን እኛ ነው የተረፍነው። ሌላው አንድ ደግሞ ውስጥ ነበር ደግሞ ተኝቶ ሞተ በዛ ማለት ነው። ላይ ላይ ሶስት መኪና ነው አደጋ ያደረሰ። አንድ መኪና ከላይ መጥቶ እዚህ ጋር ገባ። በዚህ እንትን አለ በቃ አንደኛ ማብራቱ ይኸው ጨለማ ነው አይታይም። እንትን ለማስቀየስ ራሱ ማለት ነው ራሱ አሁን ምንም በቃ ጨለማውንበት እዚች ጋር ማብራት የሆነች ማብራት ነበረች እሱን ስለበራ ማለት ይሄን ለመጋጨት ብሎ ወደዚህ ይዞሩ ማለት እዚህ ጋር ማብራት ነበረበት እሱን እንትን ብሎ ገባ ወደዚህ እና ሌላው ጨለማ ነው እንዳለ በቃ አይታይም። እና እግዚአብሔር ይመስገን ተርፈናል። እኛም ቃጢራ ነው ሲነደ ነበረው እንቅልፍም አለበት እየነዳ መጥቶ አጋጣሚ ተኝቷል መኪና ውስጥ መኪና ውስጥ በተኛበት ደላለው ይመጣና ያንኳኳና ናውጣ እንትን አዙርልን ምናምን ይሉታል። መኪናው እሱ ያው እንቅልፍ አለበት ልክ እንደተኛ ነው እንትን ያለ። ከዛ በኋላ ይነሳና እሺ ምናምን ብሎ ሊያስነሳው ሲል አልነሳም ይለዋል መኪናው። እሺ ግፉልኝ ይልና ዜሮ ያደርገዋል። ገባሻ ዜሮ አድርጎ ነው ግን በማርሽ ላይ አድርጎ ነበር ማስነሳት የነበረበት ያው የክስተት ስላልሆነ እንጂ ፈጣሪ። ከዛ ዜሮ ላይ አድርጎ ግፉልኝ ይላቸዋል። ልክ ሲገፉለት ማለት ነው እንትን ማለት ማርሻ አልገባም ምናምን አጋጣሚ ከዛ ድረስ እየመጣ እዚች ጋር እነዚህ ነበሩ እዚህ ላይ እንዳለ መጥቶ ወጣባቸው። የኛ ሸነን ራከይ ትሮዬ ሸነን ራከይ ገረድ የኛ ተሽከርካሪ ከሸነን ተነስቶ ወደ አዲስ አበባ መጣን። አዲስ አበባም ከሌሊቱ 7 ሰዓት ተኩል አካባቢ ሲሆን ደረስ መሰለሚያ አካባቢ መኪናችንን አቁመን እዛው መኪና ውስጥ ሹፌሩ ጋቢና እኛ ደግሞ ከላይ ከመኪናው ላይ ያደር ከሸነን ጭነን የመጣ ነው ገብስ ነው። የአደጋውን ምክንያት እንዲህ ይነግሩናል። እዛ ቦታ ላይ በብዛት የአነስተኛ የጭነት ማመላለሻ አይሱዙ የጭነት መኪናዎች ጭነው ነው የሚመጡት። እንግዲህ ሰዓታቸው ደግሞ 11 ሰዓት ተነስተው 1 ሰዓት ገደብ ስላለው ከ12 ሰዓት
በኋላ ያለው እስከ 4 ሰዓት ባለ ጊዜ ስለሚያመጣቸው ተነስተው እየተሯሯጡ ያው ለማራገፍ እያቃጨው ሄደው እዛ አርፎ እዛ የሚያራገፉት እና አሽከርካሪው ከእንቅልፉ በመነሳት መኪናውን ያስነስቶ ጉዞን በሚቀጥልበት ሰዓት የራሱ መንገድ እንስቶ ቁልቁለት ስለነበር ሌላ መስመር ውስጥ በመግባት ያልተነሱ ሌሎች አሽከርካሪዎች መኪናቸው ውስጥ ተኝተው እያሉ ሶስት ተሽከርካሪዎች አይሱዙ እርስ በርሳቸው በማጋጨት ያው ተገልብጠው ውስጥ ተኝተው የነበረውን አሽከርካሪ ፍሬው አድማሱ ተባለ ያው ተጣብቆ ነው ያገኘነው እና ህይወቱ አለፈ በዛው መሃል ገና መሳቴ ስለዘረተው ሹፌር ጧት ላይ ሹፌሩ ከእንቅልፌ ቀስቅሶኝ እህሉን ለማራገፍ እንዲል ሲለኝ በጣም ደክሞኝ ስለነበር ተመልሼ ተኛው። እዛው መኪና ላይ ተኝተን እንዳለ ሹፌሩ ጋቢና ገብቶ የመኪና ሞተር በማስነሳት እህል ለማራገፍ እየሄደ ይህ አደጋ ተኝተን እያለ ደረሰ። በጊዜው እኔ ምንም አላውቅም ነበር። አደጋው ደርሶ ወደ አቤት ሆስፒታል ከተወሰነ በኋላ ነበር ራሴን ያወቅኩት። አደጋውን በተመለከተ ሹፌሩ እግሩ የተሰበረ ሲሆን አደጋው በደረሰ ሰዓት ሙሉ መኪና ላይ ያለው ኩንታል ተጭኖብኝ ተጎድቻለሁ። አሁን ግን ሰላም ነኝ። የሰው ህይወት መጥፋቱንም የሰማሁት ሆስፒታል ሆኜ ነው። ልጁ ከአጠገባችን ህይወቱ ማለፉን ስሰማ በጣም ነው ያዘንኩት። ያው ምን ተኮ ጋፍ ለመብራዱ ያው ገድመን ነው መጥረጋው ገድን ትረጋው ያረዱ። የደረሰው አደጋ በጣም አሳዛኝ ነው። በአደጋው ወቅት ከደረሱ ሰዎች አቅም በላይ ሆኖ ህይወቱ ያለፈውን አሽከርካሪ ከተሽከርካሪው ውስጥ ለማውጣት የእሳት አደጋ መከላከልና መቆጣጠር አባላት እርዳታ ተጠይቆ አስከሬኑ ሊወጣ ችሏል። ማች እንግዲህ የወጣው ከዛ ተጋቢና የነበረበት ያው እሳት አደጋ ቀርቦ እሳት አደጋ ጀነሬተር በማስነሳት በመቆረጫ ተቆርጦ የወጣውና እጅግ በጣም አሳዛኝ በሆነ ሁኔታ ነው የወጣው። እዛው ነው ህይወቱ ያለፈው። ከዛ የረጅም ሰዓት ነው የፈጀብን። ቢያንስ አንድ ሰዓት በላይ ነው ከዛ ውስጥ ለማውጣት የተቸገረ። ምክንያቱም ለቱ አደጋ ድራሹና አደጋ የደረሰበት መኪና ተጣብቀው ያው በመገልበጣቸው ከዛ ላይ ማንሳቱ ጥንቃቄ ያስፈልግ ነበር። ምክንያቱም ከኤሌክትሪክ ጋር ባለው ኮንታክት እንዳይኖር እሳት እንዳይፈጠር ጥንቃቄ በመደረጉ በማድረግ ስለነበረብን አድርገን መጨረሻ ላይ ያው አስክሬኑ ያው በእናድነውም ያው እዛው ሞቶ እንደተኛ ተሳፋሪ የሚቀመጥበት ላይ ያው እግሩ ዘርግቶ ያው ረፍት እየወሰደ ያለ ነው አደጋውን የደረሰበትና ከተሰጠ በኋላ ያው ጉትተን ከውስጥ አውጥተን አስክሬኑ ያው ወደ ዳግማ ምኒልክ ነው ያስገባ ነው። ከዛ ጋር ተያይዞ አደጋ ድራሹ በራሱ ላይ ከፍተኛ ጉዳት ደርሶበት የእግሩ ተሰብሮ እና ሌሎችም አካሎች ላይ ጉዳት ደርሶበት አቤት ሆስፒታል ያው ወዲያው ነው የሱም ከመሪ ላይ እንግዲህ አስፈላጊውን እርምጃ ነው የተወሰደው። እዛም ተጣብቆ ስለነበር አደጋ ድራሹ እሱም ጉዳት ደርሶበት ስለነበር ያው ወደሚመለከተው እንግዲህ ከዛው ሳይወጣ አይሆንም። እዛም ላይ ከፍተኛ ርብርብ ነው የተደረገው። ከዛ በማውጣት ለማትረፍ ተችሏል። መጀመሪያ ልጁን ከእንቅልፍ ልቡ ነው ተነስ ተኝቶ ነበር። ተነሱ ና አራክፍ ቦታ ልቀቅ ብለውት ነው ሹፌሩን ማለት ነው። ሲገፉለት ቆይ ሲላቸው ና አራክፍ ሌሊት አራክፎ ቶሎ ለመውጣት ነው ሰዓት ለማጣበብ ና ተነስ ይሉታል። ቆይ ሲላቸው ተነስ ብለው በግድ ነው ገፍተውለት። አንድ ቁልፍ አልነሳም ሲለው ዘው መቆም ያለበት ባለሙያ መጥቶ ነው በባለሙያ መነሳት ያለው። ግን እነሱ ና አንክፋልክ ብለውት ገፉት። ቁልቁለት ነው እንደምታየው ፍሬ ለቆመታ የተኙት ሰዎች ላይ። አንድ አሽከርካሪ ከማሽከርከሩ በፊት የአሽከርካሪውን ደህንነት ማየት አለበት በማለት ተደጋግሞ ይነገራል። አንዳንድ ጊዜ ደግሞ እንደዚህ በእንቅልፍ ላይ ሆኖ ራስን ሳያነቁ ተሽከርካሪን ማንቀሳቀስም ለአደጋ ያጋልጣል። የሌሊት ጉዞ የመንገድ ላይ የትራፊክ አደጋን እያስከተለ ብዙዎችን መንገድ ላይ እያስቀረ እንደሆነ በተደጋጋሚ ይነገራል። ነገር ግን አሽከርካሪዎች ይህንን ባለመረዳትና እያዩ እንዳላዩ እየሆኑ በድፍረት የሚንቀሳቀሱ አሽከርካሪዎችም አሉ። ማንኛውም አሽከርካሪ ጭነት ጭኖ ከሆነ ተገቢ ረፍት ያስፈልገዋል። ተጉዞ ነው አሁን በዚህኛው ምርመራ ሳጣራ ተጉዞ ነው እዛ መጥተው ለሊት 6 ሰዓት 7 ሰዓት መጥተው ነው ያረፉት። ይሄ ደግሞ ረፍት ያላገኘ አሽከርካሪ ደግሞ አስተውሎ የመንገዱን ሁኔታ መኪናውን ተቆጣጥሮ ያሽከረክራል ተብሎ አይገመትም። ምክንያቱም ረፍት ያስፈልጋል። ከእንቅልፍ ከተነሳ በኋላ ብዙ ስራዎች አሉ። አንድ አሽከርካሪ ከእንቅልፉ ከተነሳ ምን ጥንቃቄዎች ያደርጋል? መኪናውን ያረጋግጣል። ያሉትን መኪና ፓርቶች፣ የመኪና መቆጣጠሪያ ውሃው ሊሆን ይችላል፣ ያንን አረጋግጦ
ራሱን በቀፊቱን ታጥቆ ምን ብሎ ቢያንስ ያለው ነገር ራሱ ለማንቃት የሚያድርግ የሚገባው ነገር ማድረግ ይችላል። ተጠንቅቆ ማሽከርከር አለ። አንድ ሱን ሁለት ደግሞ መንገደር በፍጹም መቆም የለበት። እንደነ ለአሰራርም የመንገዱ ፍሰት አንደኛ ያሰናክላል፣ ሁለት ደግሞ እዛውል ደግሞ ለአደጋ ጋለጥ አደጋ ማጋለጥ ብቻ አሁን ከፍተኛ ንብረት የተሽከርካሪ ውድመት ይወደው በዚህ ምክንያት ያገር ሀብትን የግለሰቡ ግን ያገር ሀብትን በብዙ ምንዛሪ ወጥቶ የገባ ተሽከርካሪ እዛ ላይ ጥንቃቄ ማድረግ አለም እንደዳ ሳይሆን ትክክለኛ ማቆሚያ ያለበት ፓርኪንግ ያለበት ግቢ ውስጥ መሆን ያለበት። ምክንያቱም ለአደጋ ያጋልጣል። አንድ ሁለት ደግሞ እዛ መኪና ውስጥ መተኛ ደግሞ አደጋ አለ። አሁን በልምድ ረዳቶችም የሚያድሩበትና የሚሞቱበት ጊዜ መናነሳበት ጊዜ አለ። ያግባብ አይደለም። ከዚህ ጋር ተያይዞ ምንድነው ሰዓቱ መጠቀም አለበት። ማንኛውም አሽከርካሪ በጥድፊያም የሆነው ነገር ላይ አደጋ ነው ለአደጋን የሚያጋልጠውና በጥድፊያም የሆነው ነገር አስተውሎ ተጠንቅቆ ተገቢውን የማሽከርከር ንቃቱ ትክክለኛ ራስ ላይ መሆኑን ማረጋግጥ ካልሆነ በስተቀር መኪናን ቁልፍ አስነስቶ መንዳት ማርሽ ላይ ሊሆን ይችላል ሊዘል ይችላል። ስለዚህ እንቅልፍ ላይ ሆኖ ተቀስቅሶ ወዲያውኑ መኪናን አንቀሳቅሶ መንዳት ማለት ለራስ ለአደጋ ማጋለጥ በሌላው ላይ አደጋ ያደርሳል። ስለዚህ ጥንቃቄ ሊያደርጉ ይገባል። ከእንደዚህ አይነት አደጋ እንዳይደርስባቸው ጥንቃቄ ሊያደርጉ ይገባል። በጣም ረፍት ያስፈልጋቸዋል። አሁን ለሊት ላይ ቃጢራ የሚጓዙ ሹፌሮች እኔ ስለማቃቸው ነው። ለምን እንደሆነ ተቀደሽ ምንም አይሰሙሽም። እኔ አሁን ከጓደኛዬ ጋር አጉቾ የሚባል ጓደኛ ያለ ባህር ዳር ሄድ ነበር አብሬው ማለት ነው። ሰሚ በጣም እንቅልፍ እንትን ከማለታችን የተነሳ መንገዱን የሚጠብብን አስፋልቱ እንደዚህ እየጠበበ ነው የሚሄደው። በቃ በጣም ነው ማዝንላቸው። እዚህ መጣው ለምሳሌ እንዲህ ሲጨቃጨቁ የተራ ወይም አንሳ ምናምን ስትያቸው ይነጫነጫሉ። በቃ እንቅልፍ ስለያለባቸው ማለት ነው። ያው እንቅልፍም እንዳለባቸው ሁሉ በቃ ተረጋግተው ምናምን ቀስ ብለሽ እንትን ማለት ነው ያለብሽ። እካ ሰባ ሪባ ተው ምንበዳን ማታ ማታ ማሽከርከር ለአደጋ ያጋልጣል። ምክንያቱም እንቅልፍም ስላለ የመንገድ ላይ የትራፊክ አደጋ በንብረት የሰውን ህይወት በመቅጠፍ እንዲሁም በአካል ላይ ጉዳት የሚያስከትል ነው። ያው በአብዛኛው እንደምናውቀው እንደ ሀገራችን ሁኔታ በተጨባጭ የምናየው ነገር አለ። እንደ ክፍለ ሀገር አሁን አይሱዙ ሹፌሮች፣ የከባባድ መኪኖች ሹፌሮች የሌሊት ጉዞ ነው በብዛት የሚያደርጉትና በሌሊት ጉዞ በሚደረግበት ሰዓት በከፍተኛ የምናየው ነው አደጋዎች እየደረሱ ነው ያሉትና ይህን አደጋ ለመቀነስ ማንኛውም ሰው መንዳት ካለበት ወይ ማሽከርከር ካለበት በቀኑ ክፍለ ጊዜ ቢያሽከረክር መልካም ነው። ከዛ ውጪ ግን በሌሊት ክፍለ ጊዜ ተጉዞ መጥተው በተለይ እህል በረንዳ አካባቢ ላይ በበርካታ አይሱዞች የከባድ መኪኖች ሹፌሮች ሌሊት ላይ ያው እዛው መኪና ውስጥ ቤታቸውን በማድረግ በቅርብ ጊዜ ውስጥ የተከሰተ አደጋ አለ። ይህን አደጋ ለመከላከል ግን አሽከርካሪዎች አንደኛ በሌሊት መጓዝ የለባቸው፣ ሁለተኛ በሌሊት ደግሞ ከተጓዙ መኪናቸውን አቁመው ወደሚያርፉበት ቦታ ላይ ቢሄዱ የተሻለ ይሆናል የሚል ነገር አለኝ። አካባቢው አዲስ አስፓልት የተሰራበት የትራፊክ ምልክትና ማመላከቻ ያልተተከለበት አካባቢ ነው። የተዘረጋው መብራት ኃይል ያልተለቀቀበት አካባቢ እንደሆነ ከአካባቢው ነዋሪዎች ሰምተናል። አስቸኳይ መፍትሄ ካልተሰጠው አደጋው አሁንም በየጊዜው እየደረሰ መሆኑንም የአካባቢው ነዋሪዎች ይናገራሉ። አሁንም ራሱ እኛ በ15 ቀን አንድ ሰው እየተገጨ ነው ያለ እዚሁ ማለት ነው። እየጮውን ነው እያልን እያወጣናቸው ነው። ያ ብቻ አይደለም ያኛ ሆነ እንጂ ብዙ ህዝብ ነው የሚያልቀው እና አሁንም ቢሆን ጥናት ተደርጎልን እኛ ከምንሞት መንግስት አይቶልን ሰፈሩን አካባቢውን ጥናት አድርጎት አንድ መፍትሄ ቢሰጠን ደስ ይለኛል። መሀሉ የሆነ ብረት ነገር እንኳን ቢደረግበት ክፍፍል። ይህስ መብራት ራሱ ጭለማ ነው፣ ሁሌ ያደጋል። ትላንትም ነበረ ድጋሚ እዚች ጋር። አዎ ድጋሚ አሁንም አለ። የሰፈር ልጆች ናቸው ቆመው የሚያስተነባብሩ። ትራፊክ ፖሊስ በዚህ በኩል እኮ የለውም፣ እንደውም እንትን የለውም፣ ምድብ የለውም። ይሄ ደግሞ መብራት ይሄ የፍጥነቱን እንትኑን መቆጣጠሪያውን ቀለሙን ቢቀቡልን ያ ራሱ ያስተነፍሰናል። አዎ መፍትሄ ነው። እዚህ እየተንደረደሩ ነው ከዚህ የሚመጡት። አረ ቁንቁንቁን ከብሬከሩ ሌላ ድንጋይ ድንጋይ አንዳንዴ እናደርጋለን። እታች ወደች ብጠይቃቸው እንዳለ ድንጋይ ነው። ሁለት ሶስት ሰው ተገጭቷል እታች። እዚህ አካባቢ ዋና መስመር ተብሎ ወጥቷል አይደል? አስፋልት ተብሎ ሁለት አስፋልት ነው። መኪና በየቀኑ ይሄዳል። ስለዚ መኪና አስፋልት ባለ ሰዓት መኪና ታክሲዎች ያለምድባቸው ነው በዚህ የሚሄዱት። ይሮጣሉ እነሱ ታክሲዎች ማለት ነው። ካፔላ የለም በዚህ ነው። እኛ ነን ቀስ በሉ ካፔላ አልወጣለትም። ይህ መንገድ ገና ትራፊክ የለም። መጥቶ ትራፊክ ማየት አለበት። ቦታው ልጆች አሉ፣ እዚህ ጋር ተማሪዎች አሉ። ዜብራ በስንት ስቃይ ነው እኛ ብለን ዜብራ የተሰራው
ብሬከርም እንደዛ። አደጋው ከመድረሱ በፊት የትራፊክ ፖሊስ በአከባቢው እንደማይመደብ የገለጹልን የአከባቢው ነዋሪዎች የክፍለ ከተማው የሙያ ማሳደጊያ ቲም ኃላፊ የሆኑት ምክትል ኢንስፔክተር እንደሻው ዘውዴ ስለ ጉዳዩ ጠይቀን መላሽ ሰጥተውናል። እዛ አካባቢ ላይ በተደጋጋሚ አደጋዎች ይበዛሉ። አደጋዎችን በዙ በመክራት ዋና አንደኛ ነገር ምንድን ነው? መንገዱ አዲስ ነው። አዲስ እንደመሆኑ መጠን አሽከርካሪዎች መንገዱ የተመረቀ መንገድ አይደለም። አሽከርካሪዎች ብዙም የመንገዱ ላይ ግንዛቤ የላቸውም። መንገዱ ደግሞ ቁልቁለታማና ከፍተኛ ዳገታማ ከመሆኑ አንጻር ከፍተኛ አደጋ ይበዛል። ነገር ግን እንደ ክፍለ ከተማችን እየተደረገ ያለው ምንድነው? በተወርዋሪዎቻችን አማካኝነት በፓትሮል መልክ ቁጥጥርና ክትትል እየተደረገበት ነው። በቋሚነት ግን የመመደብ ሁኔታ ያው መንገዱ ስላልተመረቀ አዲስ ከመሆኑ አንጻር ቀጣይ ግን ይሄንን ያደጋ መንስኤ ተገን በማድረግ ቋሚ አባሎቻችን የምንመደብበት ለመመደብ በመዘጋጀት ላይ እንገኛለን። ተረፍ ያለው ነፍስ ሆነና እዛው አከባቢ ጎዳና ላይ የሚተኙ ልጆችም እንዳሉና በአጋጣሚ መትረፋቸውንም ተነገረን። ከዚህ በፊት የሆነ ልጅ እዚህ ጋር ሞቶብናል ማለት ነው። በዚያ ምክንያት ብዙ ጥያቄ ተደረጉብን ነበር። እዚህ በተኛበት ሞቶብን ነበር እና በዚያ ምክንያት አስነሳናችሁ ተነሱ ብለን ማለት ነው። ያው እግዚአብሔር ትረፍ ሲላቸው አስነሳናችሁ ተረፉ። ሌሊት ላይ አስነሳናችሁ አተኙም እዚህ ጋር ምናምን ብለናቸው አባረርነው። ከዛ ሌሊት ላይ 11 ሰዓት እንደዚህ አይነት አደጋ። ከዚህ አደጋ በመነሳት ብዙ ጥንቃቄና ትኩረት ሊደረጉ የሚገቡ ነገሮች እንዳሉ ማስተዋል ያስፈልጋል። አደጋዎች ከመድረሳቸው በፊት ሊደረጉ የሚገቡ ጥንቃቄዎች ከተደረጉና የሚመለከታቸው አካላት ቀድመው ቢሰሩ አደጋውን ቀድሞ መከላከል ይቻል ነበር። አደጋዎች ከደረሱ ደግሞ ከአደጋው ሊወሰዱና ሊስተካከሉ የሚገቡ ነገሮችን በአስቸኳይ ማስተካከል ያስፈልጋል። መንገዱ ሲጀመር አንደኛ የጥሩ መንገድ ማለት የተሰራ ስታንዳርድ የጠበቀ መንገድ ነው እየሰሩት ያሉት ይህን ቦታ መንገድ ብቻ ነው መሆነ ተላለፊያ እንጂ የተሽከርካሪ እንጂ መተላለፊያ እንጂ እዛ ቦታ የንግድ ቦታ ማዕከል መሆን የለበትም። ከሆነም ሰዓታቸውን ጠብቀው በዛ ቦታ ላይ ተራቸውን ጠብቀው ሌላ ቦታ ተዘጋጅቶ ነው መግባት ያለባቸው እንጂ እዛ ቦታ ላይ እንደዛ ጭንቅ የሆነበት ቦታ ላይ መስራቱ ለትራፊክ አደጋ ያጋልጣል፣ በስፋት ያጋልጣል። ምክንያቱም በዚህኛው አደራረስ አደጋ አንድ ሰውን የሞተው አንድ ቀላል አካል ጉዳት የደረሰበት አለ። አይሱዙ ላይ ጭኖ ነበር ሄድ የነበረው የመጣው ሰው ሲገለበጥ እህሉ ምንድነው ገብስ ነው። ገብስ ላይ ተጭኖ ስለነበረ በገብሱ መሀል ወደ መሬት ያረፉት እና እነሱ የተረፉ በዚህ ምክንያት ነው እንጂ ሞቱ ነበር። ስለዚህ እዛ ቦታ ላይ የሚመለከተው አስተዳደሩ ሊሆን ይችላል፣ የንግድ እንትኑ ሊሆን ይችላል። ይህን ነገር ቢያስተካክል ጥሩ መስ ምክንያቱም አደጋ ከመቀነስ አደጋን ቀንሳለ ስንል ደግሞ እነዚህ ትራፊክ ፍሰቶቹን የሚጨናነቅ ከሆነ ብዛት ያለው ህዝብ እዛ የሚንቀሳቀስ ከሆነ ይሄ አገር የሚገነባ አገርን አምራች የሆነ ዜጋ ልናጣ እንችላለን እና እዛ ቦታ ላይ ተገቢ ትኩረት ቢያደርጉ ጥሩ ይመስለኛል። በቅርብ ጊዜ ውስጥ አሁን የስፒድ ብሬከር የተሰራለት ስፒድ ብሬከሩ ላይ በራሱ መሰራቱ አንድ ጥሩ ነገር ሆኖ የሚጎለው ነገሮች አሉ። አንደኛ ማንቂያ ነገሮች እዛ አካባቢ አልተደረጉም። ሁለተኛ ደግሞ እዛ መንገድ ላይ የፍጥነት ስፒድ የፍጥነት ወሰን ምልክቶች አልተተከሉም። ይሄን ለማስተካከል ያው ከመንገድ ማኔጅመንት ወይ ከመንገድ ትራንስፖርት ጋር በመነጋገር ላይ ያለ ስለሆነ እነዚህ ነገሮችን ለማስተካከል በቅርብ ጊዜ ውስጥ ከነሱ ጋር ተነጋግረን እነዚህ ከህብረተሰቡ የሚነሱ ነገሮችን የማስተካከል ስራ ለመስራት በዝግጅት ላይ እንገኛለን። ውድ ተመልካቾቻችን፣ ዘወትር እንደምንለው አደጋን ተከላክሎ ለማሽከርከር የአሽከርካሪው ሚና ከፍተኛ ነው። የመንገድ ደህንነቱንም ለመጠበቅና ለአሽከርካሪዎችና ለእግረኞች ምቹ የሆኑ መንገዶችን ማዘጋጀትም ከባለድርሻ አካላት ይጠበቃል በማለት በመልእክቶች አበቃን። ሰላም። አሽከርካሪዎች የመኪናውን ባህሪ ምንድን ነው የሚፈልገው? ተስማሚ ማርሽ የቱ ጋ ነው? የቱ ጋ ነው መፍጠን ያለብን? ምን አይነት ጭነት መጫን ያለብን? የማሳፈራቸው ሰዎች የቱ ጋ ነው ማሳፈር ያለብን? ህጉ በሚፈቅደው ሁኔታ ራሳቸው ላይም በሌላው ላይም በንብረት ላይም ጉዳት እንዳይደርስ ተገቢ ጥንቃቄ አድርገው ማሽከርከር አለባቸው። እንዲሁ እግረኞች ደግሞ በዚህ በተለይ እግረኞች አዲስ አበባ መዲናችን በጣም ስፋት ያለው ነው። በጣም ስፋት ያለው አስፋልቶች አሉ። እንዲሁም ህብረተሰቡ በዛ በተለይ ኮንዶሚኒየም አካባቢ፣ ገበያ አካባቢ ተገቢ ጥንቃቄ ሊያደርጉ ለራሳቸው ላይ አደጋ እንዳይደርስ ራሳቸው ላይ አደጋ መድረሳቸው ተሽከርካሪ ሲገቡበት ተሽከርካሪ መሪ ሲጠቀም ሌላ አደጋ ነው የሚያደርሰው። ለሌላውም አደጋ እንዳላጋልጥ ብሎ ተገቢ ጥንቃቄ አድርጎ አስተውሉ ተጠንቅቁ መባዝ እንዳለበት ናም ስለበርስ ቶኮ ኦፌገናን ሳከቡ ገላቸ። እኔ ማስተላልፈው መልእክት አሽከርካሪዎች ሊጠነቀቁ ያለባቸው ጉዳይ አንድ፣ ጠጥቶ አለማሽከርከርን፣ በቂ እረፍት ማድረግን፣
አደንዛዥ እጾችን ለእንቅልፍ ብሎ አለመጠቀምንና እግረኛው የትራፊክ ህግን ተከትሎ መንቀሳቀስ እንዳለበት ነው ምናገረው። ሳቲ ቦታ ፈቀደውና ይችላል ደብ ይመለከው። Let's just do it.